በመጣ ጊዜ አንቺ ቤት እንደዚህ በአካል የሚንቀሳቀስ ግራም ያጋባሽ የምታዩ የምታስተውዩ ነገር አለ። ሰላም የለ ሰላም የለ እኛን ይጣላል ልጆችን ጣላል ይሄን ፎርጌት በቃ ሰላም እንኳን አይለም አድሮ መጥቶ ሄሎ ከመጣ በኋላ ይጣላናል በቃ አይፈልገንም እንዳትሄድ አልሄድም አልሄድም ማለት ክርር ያሉ ናቸው ትክክል መክረር ብቻ አይደለም የማይነካኩበት ነገር የለም ጉት ድንጋዩን ዳቦ ነው የሚሉ ናቸው አእምሮን የሚፈልግ መንፈስ ለከና አእምሮን የሚፈልገው ነው እግዚአብሔር ሴት እሱም አይምሮ ላይ ችግር አለ እናትየው መሞት በሌለባት እድሜ ነው የሞተችው አዎ በትክክል ድንገት ነው የገደላት ወዋ ድንገት ቢጫ ወዋ ድንገት ራሷን አመማት ሞተች ጊዮን ቲቪ ወርልድ ዋይድን ይከታተሉ ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን Gion TV Worldwide ይከታተሉ ሰላም ላንተ ይሁን ተማራለ ከማ ጋር ነው እዚህ ቤት የመጣው ከእናቴ ጋር ልጅሽ ነው ደና ነው አይ ደና ነው ዝም ይላል ያው አይናገርም አዎ ጸጥ ነው የሚለው ከቅርብ ጊዜ ወዲህ አዎ የሱ ጸጥ ማለት ደግሞ እናንተን ያናወጣ እኔን ያስጨንቀኛል ምን ሆኖ ነው ለምንድን ነው ላሉ ለምንድን ነው እንደዚህ የሚሆነው እንደ ልጅ አይደለም ጸጥ ያለ ጸጥ ረጭ ያለ ከኛስ ከፋር ጉስቲ ካባት ዘርክንት ላይ እየመጣ ያለ ርክማን የተሰበረ ይሆን አሜን እው ወንድ ወንዱን ለማበላሸት ፕሮግራም ያዘ መንፈስ አባቱ ዘር ላይ አለ እውነት ነው ያባቱ እህ ያባቱ እህ ለምን እንደዚህ ተቀመጣችሁ እናንተ ሁለታችሁ ወደ ኋላ ሂዱ ኑ እናንተስ ወዳችኋለሁ አባት ቆሙ እናት ማል ግቢ ልጅ ወደ ዳር ውጣ አጨብጭባችሁ ለጌታ ክብር ስጡ እስቲ ልጅክ ነው አዎ ይገርም ነው ከፊትና ከኋላ ነው የተቀመጡት ጌታ ምስክር ያላየዋቸው ባንተ የዘር ሐረግ ላይ ገዳይ ካልሆነ ደግሞ የሚበቀል የሚያበላሽ ወንድ ወንዱ ላይ የሚዘምት እርግማን አለ። አዎ እውነት ነው። ፈልሽ በደም ንገረኝ። እውነት ነው። አብሮ ያላደገ ካደጉ በኋላ የሚያበላሽ ፍሬም በሚያፈሩበት ጊዜ ከንቱ የሚያደርግ በአባት አባት ዘር ላይ ያለ አዎ አጨብጭባችሁ ለጌታ ክብር ስጡ እስቲ ይሄ መንፈስ ይሄ ልጅን ይፈልጋል እግዚአብሔር ግን እንደዚህ አለኝ ዛሬ ልጅ ነፃ ይወጣ አሜን አሜን ምን ነው አሜን በተሉኝ አሜን አእምሮን የሚፈልግ መንፈስ ለከና አእምሮን የሚፈልገው ነው እግዚአብሔር ሴት እሱም አእምሮ ላይ ችግር አለ አጨብጭበ ለጌታ ክብር አእምሮ ባጨባጫ ታርገ እግዚአብሔር እዚህ ካለ ስለዚህ አሁን ልጅሽ ከጥቂት ወራቶች ኦልሞስት አመት ሊሆን መጥቷል የሌለውን ባህሪ አምጥቷል አዎ ከ9ኛ ክፍል ጀምሮ ጸጥ አሁን 11ኛ ነው 11 አመታቶች ጸጥ አዎ ጸጥ ለብቻው አንዳንድ ጊዜ እየጠራችሁም ጸጥ ይላል ዝም ይላል አዎ ያው ስሙ በጌታ እየጠራችሁ መናገር አይፈልግም መናገር ያናገርሽው ማናገር አያሰል መልስ አይሰጥ መልስ አይሰጥ አዎ ዝም አዎ ከስንት አመት ወዲህ አንድ 3 2 አመት አልፎታል ዛሬ እናገራለሁ ዘሬ ቆጥሮ የመጣ ታሪክ የሚያበላሽ
ልጆችን የሚፈልግ በል ዛሬ ይቀጣል። አሜን። አረ አሜን በለኝ በጌታ። አሜን። ይሄ መንፈስ የመጣው ከአባት አባት ላይ ነው የመጣው። አምሮን ያበላሽ አምሮን ነው የሚይዘው። ካልሆነ ይሄንንም ልጅ ለዚህ ፕሮግራም አዘጋጅቶታል። እግዚአብሔር ግን እንደዚህ አለ ዛሬ ስራውን አፍርሻል። አሜን። አሜን ላለ ልጆቹ ነፃ ይወጣል። አሜን ላለ ዘሩ ነፃ ይወጣል። አሜን። ስለዚህ ይሄ ጉዳይ አንቺን አስግቶሻል። እውነት ነው። ምን ይሆነ ነው እንዴ ፍለፊት መተሽ ራስ ስጠሪው አይሰማሽ? ሲጀመር መጀመሪያ እሱና አምሮ ነው ያዘው። እሱ አሁን የመርሳት ምናምን ችግር አለበት። ብዙ ነገር አለ። መቼ ነው አረሱ? ወደ 7 አመት ሆኖታል። በቃ አምሮ ተይዞ ስራ አይሰራም ቤት ውስጥ ነው። ስሙ ይቀደሳል። እንዲህ አይነት መርገም ያለው አባቱ አባት ዘር ላይ ወንድ ወንዱን የሚቀና መንፈስ አለ። ሰዓት ይሆነበት ወይ ይገላል። ካልሆነ ያበላሻል። እና የሰው ሁሉ መጠቋቆሜ ነው የሚያደርገው። ይኸው ስሙ በቃ እንግዲህ አብሮት አላደገም 7 አመት ነው አባቱ ላይ። ይሄ መንፈስ ደግሞ ሊበቀል ወንድ ልጅን ይፈልጋል። እግዚአብሔር ግን እንደዚህ አለኝ ዛሬ ሰብረዋ። አሜን። አረ አሜን በለኝ በጌታ። አሜን። የሱ ዝም ማለት አንቺን ያበሳጭሻል። እውነት ነው። እየጠራውክ እንዴ ዝም ትላል? እሱ ግን አውቆ አይደለም አእምሮውን አበላሽቶ ነገ እንደ እኩዮቹ ደና ቦታ እንዳይደርስ መንገድ ላይ አበላሽቶት ተራ ሰው ሊያደርግ አባት አባት ዘር ቆጥሮ የመጣው ነው መርከም። እግዚአብሔር ዛሬ ሰብሮታ። አሜን። ምን ነው አሜን ወጥቶ ይሄን ታሪክ እኔ አውቃለሁ። ለኔ ነግራችሁኛል። ስለዚህ ይሄ ልጅ አውቆ እኮ ነው ግን አያውቀውም። አእምሮውን ነው የያዘው። ከዛ ጥግ ብቻውን መሆን ነው የሚፈልገው። እውነት ነው። ብቻው ከዛ ብቻውንም ሆኖ ደግሞ ከሰው ጋር እንደሚያወራ ለማውራት ይፈልጋል። ስሙኝ በጌታ። ጌታ ግን እንደዚህ አለኝ ይሄ መርገም እዚህ ዘር ላይ እንዳይደገም ዛሬ ተሰጠ። አሜን። ኢየሱስ አሜን ላለ መርገም አይደገም። አባት ላይ ያለ ስኳር አንተን አይይዝህ። አሜን። ዘርን ያዘ መርገም አመርገም ባንተ ላይ አይሰራም። አሜን ላለ ይሁንለት። መታችሁ ትመሰክራላችሁ። ከዚህ ሰዓት በኋላ የዚህ ወጣት አምሮ ተቀየረ። አረ አሜን በለኝ በጌታ። ከጥቂት ጊዜ በኋላ ትምህርት ለማስቆም አሁን ራሱ ግድ ነው። አፔታይቱ ሁሉ ተቆልፏል። እውነት ነው። ራሱን ችሎ እንዳይንቀሳቀስ ሁሉ ሊያደርግ ነው። ከትንሽ ጊዜ በኋላ ሂድ ብትሉት ሁሉ እምቢ ሊላችሁ ነው። ኢየሱስ ጌታ ግን እንደዚህ ያለ ኢየሱስ ይሄንን መርገም ዛሬ ሰብረዋል። አሜን። ቀኝ አስከፋርጉና ነፃ ወጥቷል በሉ። እሺ ነፃ ወጥቷል። ጨምሩላቸው። ነፃ ወጥቷል። እግዚአብሔር የቀባይ መስክር መተሽ ተመስክሪያለሽ። አሜን። አይደለም ጠርተሹ 3-4 ጊዜ ዝም የሚል ልጅ ገና ስሙን ስጠሪ ምላሽ ይሰጥሻል። አሜን። አጨብጭባችሁ ለጌታ ክብር ስጡ። እስከ ይሄ ሰይ ሲያገኘው ይሄ መርከም ከዚህ ብላቴና ላይ የተሰበረ ይሆን። አባት ዘር ላይ የሚሰራ ተራ ሰው ሊያደርግ ነገ ከንፈር የሚመጠጥበት ልጅ ሊያደርግ ከጓደኞቹ የበታች ሊያደርግ የወጣውን እርግማን ሰብሬያለሁ። አሜን። እነቴ መልእክት ካንተ ዘንድ መጥቶ ከሆነ ከዚች ደቂቃ በኋላ የዚህ ወጣት አእምሮ ደና ይሆን። አሜን። ጂሰስ ነይ ማጨብጨባችሁ ለጌታ ክብር ስጡስት። አክስቱ አለች አሉ ደብረ ዘይት አሉ። ስለዚህ ከአክስቱ ጋር ነው የሚገናኘው? ይገናኛል። ይሄደ ደብረ ዘይት ናቸው። ቆይ እና ክርር ያሉ ናቸው። ትክክል። መክረር ብቻ አይደለም የማይነካኩበት ነገር የለም። አይ ጎች ድንጋዩን ዳቦ ነው የሚሉ ናቸው። አጠቃላይ እናትየው መሞት በሌለባት እድሜ ነው የሞተችው። አዎ በትክክል። አጨብጭበ ድንገት ነው የገደላት። ወባ ድንገት ቢጫ ወባ ድንገት ራሷን አመማት ሞተች። ወቅ ቢጫ ወባ ድንገት ነው እናቱን የገደለው። ድንገት ነው የሞተችው። መሞት ባለበት እድሜ አይደለም። ባዛው ሞት እድሜ ምናምን ሳይሆን እንደው ድንገት መናፍስ ጠቅስ ያደረግ ነው የምትሞተው ገዳይ ስለሆነ። ዛሬ ግን እናገራለሁ እድሜ ጠግበ አሜን በለኝ በጌታ። ድንገት ሊገል የወጣ ገዳይ ተገሎ እግዚአብሔር በመልካም ያኖርሃል። የእሷ የእናቱ መሞት ብዙዎች እስከ ዛሬ ድረስ መነጋገሪያ ነው። እውነት ነው። ባነሷት ቁጥር ሁሉ የሆነ የሚሰማቸው ፔን አለ። አዎ በጣም እነሱ ዘር ውስጥ ደግሞ አሁን እነዚህ አክስቶቹ ውስጥ የሆነ ችግር አለ።
ችግራሽ እማ ሄዱበት የማይነካኩበት ቦታ የለም። አዎ ልክ ነው። አዎ ልክ ነው። በዚህ አመት ከዘር ራቅ ያልኩ አይደለም። ከዘር አይራቅም። ከቤተሰብ አይራቅም። ይሄ አመት እስከሚያልቅ ድረስ ከስልክ ውጪ ቤታቸው አትሂድ። እሺ አትብላ። እሺ ሄዶ የመጣ ጊዜ አንቺ ቤት እንደዚህ በአካል የሚንቀሳቀስ ግራም ያጋባሽ የምታዩ የምታስተውዩ ነገር አለ። ሰላም የለም። እኛን ይጣላል፣ ልጆችን ይጣላል። እኔ ፎርጌት በቃ ሰላም እንኳን አይለንም። አድሮ መጥቶ ሄሎ ከመጣ በኋላ ይጣላናል። በቃ አይፈልገንም። እግዚአብሔር እንደዚህ ያለኝ አንደርግራውንድ ላይ ከሎ ለማውረስ የተዘጋጀ ዘንዶ ተከተለ። አሜን። ምን ነው አሜን በተለይ አሜን። አትሂድ። እሺ ጣጣ ልጆች ላይ ሊያመጡ ነው። እሺ ከባድ ሚስጥር አለ። ደና በፍቅር ይወጣ እዛ ሄዶ በልቶ ጠጥቶ ውሎ ከመጣ ሲመለስ ይታወቃል ቤቱ። አብሮት እንደ ጥላ ይገባ ነገር አለ። በጣም አብሮት እንደ ጥላ ተከትሎ ልክ የሆነ መልካም ስሙኝ፣ ይሄ ለዚህ ይመጥን አይደሉ ነው አላቀም። መልካም ጠረን ሽቶ የተቀባ ሰው ልክ ልፍ ሲል ውድ ይላላ። ከዛ የሆነ ያስታውቃል። ሄዶ ተነካክቶ ሲመጣ ቤቱ ላይ የሆነ ነገር ያስታውቃል። ልክ ነው። ስለዚህ ረፍት ይነሳሻል። አዎ በቃ እነሱ ጌታን አይፈልጉም። ጌታን በጣም አይፈልጉም። ይከተሉት ሌላ ነገር ነው። እኔ ደግሞ እንዲቀላቀል አልፈልግም። እኔ ደግሞ ጌታን ነው የምፈልገውና አቲ ስለው አይሰማም። እሱ አይሰማም። አልሰማትም። አቲ ስትል አልሰማም አይደል? እኔ አቲ ስትይ እኔ አውቃለሁ። ለኔ ነግረሽኛል። እግዚአብሔር ግን ደስ ያለኝ ተናገርኩ። ዛሬ የተዋጠ ነገር ይተፋል። የቤቱ ሰላም ይተፋል። አሜን። ጤንነቱ ይተፋል። አሜን። አሜን ላለ ይሁንለት። ስለዚህ እዛ የሄደ ሊገሉት ይፈልጋሉ። አይሰማም። እሱ ሊገሉት ነው የሚፈልግ። አይሰማም በፍጹም። ከዛ እሱ ከሞተ በኋላ የሚነካኩ ነገሮች፣ ሰፋ ያሉ ነገሮች። ስለዚህ ያንን ሁሉ አበላሽተው የዚህን ቤተሰብ ታሪክ ለማበላሸት እኔ በጥንቆላ ቤት ሁሉ የሚሰራ ስራ ነው ማየው። አምላኬ ግን እግዚአብሔር እንደዚህ ያለ ያቃለ ራሱ ጥንቆላ ቤት ታዲያ ምን ታደርጋለህ አንተ? ይኸው ልጅን ሊበላብህ ነው። እናቱን የገደለ እሱ መንፈስ ነው። ጌታ ግን እንደዚህ ያለ ዛሬ ጠላቶቻችሁ ይቀጣሉ። አሜን። አረ አሜን በላይ በጌታ። ስለዚህ ለዚህ ቤተሰብ ዛሬ መፈታት ይሆን። አሜን። እንዳትሄድ። አልሄድም፣ አልሄድም። አረ መጫኛ የሚያቆም የመናፍስት አሰራር አለ ዘራችሁ ላይ። መጫኛ ባዶ የሚያደርግ አንቱ የተባለውን ትልቅ ሰው የሚያዋርድ መንፈስ ነው ያለው። ብዙዎችን አዋርዶ ጨርሷል። ያንተ አእምሮ እንደዚህ መሆን ራሱ ከዚያ ከዘር የመጣ መርገም ነው። ጌታዬ ግን እንደዚህ አለኝ። አሜን። የማገለግለው ያው እግዚአብሔር ምስክር ለእግዚአብሔር ምላሽ ከሰጠ ሚስት ነግራለች። እንቢ ብለን ጥቂት ከታገስክ ከነሱ ጋር ያለህን በስልክ ብቻ ተጣላ እያልኩ አይደለም፣ እራቅ እያልኩ አይደለም። እነሱ የሚያቀርቡትን ማዕዳ ትንካ፣ ከነሱ ጋር አትገናኝ። በስልክ ብቻ ደህና ናችሁ እንዴ? በቃ ቻው። በቃ ሄደህ ግን ስትነካካ በልተህ ስትመጣ መንፈሱን ይዘህ ነው ቤት ትዳር ውስጥ የምትገባው። እግዚአብሔር ግን እንደዚህ ያለኝ ይሄ ወር ሳያርቅ የዚህ መናፍስት አሰራር ዛሬ ይከለበጣል። አሜን፣ አሜን። አረ አሜን በላይ በጌታ። አሜን፣ አሜን። ይሄ ሰው ዛሬ የተፈታ ይሆን። አሜን። የሽንት ኢንፌክሽን፣ የሽንት ኢንፌክሽን። እንዲህ አይነት ድምፅ ሰማለሁ። የሽንት መቆራረጥ እንዲያ ይሁን ይሁን ነገር አያለሁ። ከማህፀን ጋር ያለ ኬዝ። እግዚአብሔር አምላክ አንቺ እዚህ ቆመሽ ከአንድ ሴት ላይ ይሄን መርገም ዛሬ ሰብሮታል። አሜን። ምን ነው አሜን በተሉ። አሜን። እንዳትሄድ፣ መፈታት ለዚህ ቤተሰብ ነይ። ምረት አድርጊለት። እውነት በጣም አይለኛ ችግር አለ ቤትሽ ውስጥ። እሱ ስለማይታዘዝ ነው። እኔ እንዳልሽው ነው። እግዚአብሔር እንዳሳየሽ እንደተናገርሽ ነፃ እንዲወጣልሽ ትፈልጊያለሽ? አዎ፣ ጌታም ተናግሮናል። እዛ ቄራ እያለሽ እዛ እያላችሁ ቄራ እያላችሁ ነው እናንተን የማውቀው። እና የዛን ጊዜ ነው ይሄ ነገር የጀመረው 2007 እና ጌታም በእናንተ ተለዩ እንደ አብርሃም ተለዩ ብሎ ተናግሯል። እሱ ግን አይሰማም፣ በቃ አይሰማም። እግዚአብሔር አብርሃምን የባረከው አስከትሎት የመጣው ማ ከተለየ በኋላ ሎጥ ከተለየ በኋላ አንዳንድ ጊዜ
አብሯችሁ እግዚአብሔር እየተናገራችሁ ስኬታችሁን ፈውሳችሁን ክንዋኔያችሁን ያዘገየ ነገር አብሯችሁ የተጣበቀ ነገር ዛሬ ይመታ። ምን ነው አሜን በተለይ። ስለዚህ እግዚአብሔር ተናግሯል። ምን ይያለ ተለዩ ይያለ። ስለዚህ ለእግዚአብሔር ምላሽ ነው የሚሰጠው። ምን ተብሎ ተለይቶ ለዚህ ቤቴ አቅም ይግባ። አሜን። ይሄ ጉልበት ይግባ። አሜን። ወንድ ልጃቸውን የሚፈልግ ርግማን ይሰበር። አሜን። መፈታት ለዘሮቻቸው ይሆን። አሜን። በኢየሱስ ስም ሆነ። አጨብጭባችሁ ለጌታ ክብር ስጡስት። ዛሬ አንድ ነገር እናገራለሁ። እግዚአብሔር ተናግሮኛል ሀብት ይተፋል። የታምራት ቤተ ክርስቲያን ጊዮን ቲቪ ወርልድ ዋይድን ይከታተሉ። Thank you.